የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ። ስሜ ነስሮ ሙክታር ይባላል። የተወለድኩት ወደ ጉራጌ አገር ሆኖ እንመርና የነርወርዳ ወረዳ ልዩ ስሙ የመንደር ስሙ ጎንቸ ቤቴ የሚባል አካባቢ ሲሆን ልክ 6 አመቴ በተወለድኩበት በ6 አመቴ እናቴ ይዛኝ እዚህ አዲስ አበባ መጣ። ከሰልተራ አካባቢ ቄራ ከሰልተራ አካባቢ ነው ያደኩት። ከዛ በቃ ትምርትም ታማርኩ። ወንድም ህቶቼ ደሞ ወንድም የጸጉሪ ቆርጥ ነበር። እዚ ታላቅ ወንድም ያለ ከሰል እዛው ቄራ ማለት ነው ጸጉሪ አስተካክል ነበር። ከእናቴ ጋር ሱጋገባን እሱ ጋር እሱ ይረዳን እሱ እንትን ይያለን። በቃ አደግን። ልክ አደኩኝ እኔ ልክ 18 አመት ሲደርሰኝ ከዛ በጣም ሙዚቃ ውስጥ የነበረ በጣም ውስጤ ስለነበረ ከዛ ወደ ሙዚቃ ገባሁኝ። መጭፋ እደረድኛ መሰርሽኝታ ሰዳህርወኛ ልቋደብ ለጥቢተኛ አረሸሽኮኝ ዊቢፎፎኛ። ነጠላ ዜማ ሰራሁኝ። ነጠላ ዜማዬ በጣም ተወደደ። እየደወሉ ከውጭም ከሀገር ውስጥም እየደወሉ ከአዋሳም ከጉንችሬም እየደወሉ በቃ ነስሩ በርታ በርታ ይያሉ በቃ በጣም አበረታቱኝ። ከዛ በ2005 ነበር እሱ የሰራውት። በ2006 ደሞ ሙሉ አልበም እንዳሉ ትላልቅ ዘፋኞች ናቸው እና እነሱ ማገዙኝና አብራ ደሊልም ይባላል እነሱ ከነሱ ጋር አብረን ሆነን 12 ዘፈን ሰራን። በኋላ ሳረም አልበም ብለን አወጣን። ሳረም አልበም የመጀመሪያ አልበም ይሰራውኝ። ከዛ በኋላ ሁለተኛ አልበም ይሰራው። ሁለተኛ አልበም ይሁዋሪ ይላል። ወሄዋሪ ማለት እንዴት ዋላችሁ እንዴት አደራችሁ ሰላም ናችሁ የሰላማችሁ ይብዛ። እነዚህ ሁላ የነገርኩ ሁላ የሰራሁት ባሪስታ እየሰራሁ ክበብ ውስጥ ነው። ፔፕሲ ውስጥ ክበብ ውስጥ ባሪስታ ነው ሻይ ነው ማፈላ። ከዛ በጣም በቃ እየተደመጥኩ በጣም ወቆነው ሲመጣ ደሞ እኔ ደሞ ወደ በጎ አድራጎት መስራት ጀመርኩኝ። በጎ አድራጎት በቃ በጣም በኩላሊት የሚሰቃዩ ሰዎች ወስጄ ህንድ ሀገር ድረስ እየለመንኩ ማለት ቴሌግራም ግሩፕ አለኝ። በግሩፕ ከአረብ ሀገር የራሳቸው አካውንት ተለጥፈና ለምንላቸዋለሁ። ከዛ ሁለት ሴቶች አሳክም ያለው ህንድ ሀገር ልካቸው ወደ 3 ሚሊዮን ብር። ጧት 12 ሰዓት ባለቤት ስሜት ቻው ብያት በቃ ቻው ደናዋይ ብዬ እሷ ጨርቃ ጨርቅ ፋብሪካ ነበር የምትሰራው። ሰርቪስ ጠበቅን። ሰርቪስ እየጠበቅን ይያለ አጋጣሚ ሻይ ቡና ዛው ሳምቡሳ የሚሰሩ የሚጠብሱ እንደገና ሻይ የሚያፈሉ አሉና ሻይ ጧት 12 ሰዓት ወጥተን አንድ ይያልን። ከዛ ሰርቪስ መጣ ብሎ ጓደኞቼ ሮጡ። ከዛ ነው ሂሳቡ ከፍዬ ልክ እንደነሱ ሮጬ ልጋባስል በጣም በፍጥነት ምንዳ አይሱዚ ነበርአሉ። እኔ አላቅም አላስተውስ አይሱዚ እንደሌላ ገጨህና በጣም ወደ ላይ አንስቶ እንደገና አባሮሃላል። ከዛ እሱ ደሞ ደነገጠ አይሱዚው ማለት ነው። ደነገጠና ዞሮ እስከሚቆም ድረስ ኮሃላ ሌላ አይሱዚ ደሞ መጣና እንደገና ሽጣርጎ አንሳስ የተነገረኝ ነው። እኔ ማቆ ነገር የለኝም ያው እናት ወንድም እህቶች የነገሩኝን ከተጠሩ በኋላ ማለት ነው። ከዛ ኮሃላ እንደገና ሁለተኛ መጥቶ እንደለ ሽጣርጎ ወደ ላይ አንስቶ ወደ ውጭ አርጎ ከቆም አይሱዚ ሌላ አይሱዚ ገልጥፍ ወስዶ አረጋሉ። ከዛ ያ አይሱዚ ምስተውቱ ተሰበረ እንደሌለ ሆነ። አይሱዚ ያ እንደሌለ ሆነ በቃ ይዘጋው። ከዛ ዘጋው ሰው ሁላ በቃ ሰርቪሱ ተ ወደ ኒሮጣ ነስሮ ይያል ወደ ኒሮጣ አሉ። ከዛ በቃ ዘጋው። እኔ ትንፋሽ ራስ የለኝ በቃ ምንም ስነከም ትንፋሽም የለኝ። እጄ ይሄ ግራ እጄ ደግሞ ካንገቴ ወጣ። ይሄን ወጣ ጭራሽ ወጣ ይሄ ጭራሽ ወጣ። ከዛ ደግሞ 6-7ቱም ጥርሴ የፊት ጥርሴ እንዳል ተሰበሩ። አሲዛቸው ነው እንጂ አሁን ይዘው እንጂ ሙዝ ራሳ አንክስባቸው ማሁን የፊት ጥርሶች ማለት ይዟል ማያዝ ይዟል ግን አይበሉልኝ። ከዛ ይሄ ቀኝ እጄና ቀኝ እግሬ ደግሞ ነርቫቸው ተነክተው በቃ ቀጥ አሉ እንደ ብረት። በቃ ምንም ብትቆርጣቸውም ብትወጋቸውም በምንም አላቅም በቢላ ብትወጋውም አላቅም። ሆስፒታል ወሰዱኝ።
አይሲዩስ ቶሎ አይሲ ይሞታል በቃ ይልጅ ይሞታል አይሲዩስ ካልገባ ብሎ ወደው አይሲዩስ አስገቡኝ ዛሬ ይነቃል ይለም ነገ ይነቃል ይለም ሳምንት ይነቃል ይለም ሳምንትም ድረስ አነቀው ምን አይሲዩስ ጥነኝ በቃ ሁሌ ሞተ ተብሎ ያለቀሱ ነው ወንድሞቼ በቃ ከዛ በ15 ቀን አይኔ ከፈትኳል በቃ አይኔ ብቻ ነው ከፈትኩ ምን ነገር አልችል አልጀመርኩም ማለት ነው አይኔ ብቻ ስከፍት በቃ ዶክተሮቹ ሁሉ ዘለሉ አሉ በቃ ይመጨረሻ ይሞታል ሲሏቸው ነበር አይ ከዚህ በኋላ ተስፋ የለው ምን ይሞታል ተስፋሽ ቆረጠ ሁሉ ያሏቸው ነበር ዶክተሮቹ ወንድሞቹ ሲጠይቋቸው ምን ከዛ አንድ ቀን ዶክተሩ ሲገባ ወደው አይኔ ከፈትኩ አሉ በ15 ቀን ይነቃው እነሱ ራሱ ዘለሉ አርቲስቶቹ ሁሉም ነገር አረጉ በቃ ብዙ ነገር ሆነ ይሄን አደጋ ደረሰብኝ ያው እስከዛሬ አንድ አመት ከሁለት ወር ነው ቤት ቁጭ ካልኩኝ መስራ ቤት ሄጄ አላቅም ምን እንደሆነ ማላቅም በዛው ደሞ ከሰረ ነው ተዘጋ የሚከፈለኝም ነገር ቆመ እና አደጋው ከደረሰብኝ ጀምሮ በጣም ችግር ውስጥ ገባሁኝ በጣም ተቸገርኩኝ ቤት ክራይ ግን ሴትዮም በወር ውስጥ ሁለቴ ነው የጨመረችብኝ ቤት ቁጭ ብለን ባለቤቴ አጋጣሚ የስድስት ወር ጉዝ ያለች ነው አደጋው የደረሰብኝ እኔ ከመስሪያ ቤት ወጣች ከዛ እኔ ማስታመም ጀመረች እኔን ያስታመመች በዛው እርግዝናዋ ደረሰ መውለጃዋ ሰዓት ደረሰ ወለደች አብረን ሁለታችንም አንድ አልጋ ላይ ተኝተን ማንም ይረዳን የለም እሷም ከስራ ወጣች እኔን ያስታመመችም ወጣ ነበር ከዛ ወልዳ ደሞ ጭራሽ ከኔ ጋርቆጫለች እኔም አልጋ ላይ ነኝ በቃ ዘሳ መነሳት አልችልም ነበር ሁለት ሰው መጥቶ ወይ ብድግ አርገ ካላወጣኝ ወይ እቅፍ አርገ ካላስከኝ አንድ ጅራሱ ካያስ ከወጥቅ ነበር በጣም ችግር ውስጥ ገባን ከዛ እነሱ በቃ በሳምንት በወር ሁለት ጊዜ 6 ሺህ ብር ነበር ምን ከፍለው ሁለት ጊዜ ሁለት ሺህ ብር ጨምረሽብኝ ከዛ በኋላ በቃ በአቅማቸው ኑሩ ሰውዬው ራሱ ለመንኩት ለልጆቹ ተስፋ አስቀምጥ በእናት ነገ ከነገ ወዲያ ወይ አንድ ወር ልገባ መስሪያ ቤት ድኜ ወደ መስሪያ ቤት ልገባ ልመለስ እችላለሁ ህክምናይም ላቆም እችላለሁ እባክህ እርዳኝ ስለው ስንት ይረዳ ነገር አለ በስንት የሚረዳ ነገር አለ ስለዚህ በአቅማቸው ፈልጋቸው ወጣለ ከዛ በቃ እዛ የጎረቤት ልጆች እንዳሉ መኪና ፈልጎ አምጥቶ ጭኖልኝ እዚህ ቤት ፈልጎልኝ እዚህ ጓደኛዬ ነበር ይሄ ቤት ያለው ልጅ ጓደኛዬ ነው እሱ እኛ ይሄ ሲለቀቅና እኛ ጋር ቤት አለ ብሎ ወደው ደውሎ ለሷ ደወለላት በቃ የግቢ ልጆች እንዳለ ቃ መኪና ላይ ጭኖ ምን ብሎ እኔ ምንም አልችልም ሁሉም እነሱ ጭኖ እነሱ መኪና ላይ አርጎ ይዞልን እዚህ መጡ እዚህ አስገቡን በቃ እዚህ ገባን ከዛ ለቀቀን በጣም ተቸገረን በቃ እዚም እሷ አንድ ቀን ጎንፎ ሰርችላት አላቀ ወልዳ ቁጭ ብላ አንድ ቀን ጎንፎ አንድ ቀን ቡላ ራስ ወለ ቡላ በልታ ታቀም አንድ ቀን ማለት አንድ ቀን ወልዳ እንግዲህ ራስ ቡላ ምታበላው በጣም ብዙ ነገር ነው አይደል ምታበላው እሷ በቃ ትንሽ ወልዳ ለካንድ ወር ሳይሞላት ራሱ በ15 ቀኗ በቀኔን ማዟዟ ዶክተሩም ወክ ማረግ አለባህል ከዛ ጀኒዛ በቃ አቅፋ ይዛኝ በቃ ግቢ ለግቢ ታዞረኛለች ወይ ወጥቃለሁ ደግሞ ጉልበቴው ላሁን እንዳለ በታ ጉልበቴው ለእንዳል ነጭ በነጭ ሆኗል እንዳል ከላይ እስከዚህ ድረስ ነጭ ሆኗል ከዚህ እስከዚህ ድረስ የወደኩበት የተላጠው ማለት ነው እንዳል ከዛ ልክ 15 ቀኗ ወርሳይ ሞላት ራሱ በቃ እኔን ወክ ማረክ ስለኔ መጨነቅ አንድ ቀን ስጋ ገዝችለት አለቀ አንድ ቀን ደሞ ጎንፋ ብል እንዲሰራላት ተሯሪጬ ከጓደኞቹ ወስጄ አምጥቼ ነገ ሰጣቸዋለሁ እንኳን ብዬ አምጥቼ ሚስቴ ወልዳለች ብዬ አምጥቼ አንድ ቀን ምንም ያረኩላት ነገር የለም በቃ እሷም አልገላይናት እኔም አልገላይን እስካሁን ይኸው እኔ ከተጎዳው አንድ አመት ከሁለት ወር ነው እሷም 6 ወር እርጉዝ ጀምራ አንድ አመት ከሁለት ወር ድረስ እስካሁን እየጠበቀች ቁጭ ብላ እኔን ማለት እስካሁን ድረስ ማለት ነው ከኔ ጋር ናት በቃ ምንም በቃ አሁንም ይረዳን የለም ምንም ነገር ተቸግረን ያለን በጣም ተቸግረን በቃ ልጁም ያደገ አሁን 7 ወር ነው ከዛ 7 ወር ሆኖ ከፍ ያለ ሲመጣ ልጁን ይዝላታለው ያው ስራ ከዛ አባረሯት በቃ አንድ አመት ሙላ አንድ አመት ከሁለት ወር ነው
እንትነለች አሁን መግባት ማችልም ሰባት ወር ነው ልጅ ህፃን ህፃኑ ይዝላታል በቃ ቤት ሽሮ ካገኘች ሽሮ ትሰራለች ሽሮ ካላገኘች ዝም ብለን ቆሎ ሁላ ቀጭ ቀጭ አርገን የተኛንበት ያደርንበት ቀን አለ እና በጣም ከባድ ነበር አሁንም በቃ ምንም የቤት ክራይ ምን ከፍልበት አሁን ረመዳን መጥቷል ይወል ከትላንት ወደ ባለቤቴ ስታለቅስ ነበር ለረመዳን ምን ሰራለው ለረመዳን ፍጭ ለፍጭው ማለት ነው ለጾም ፍጭ ምን ሰራለው እንደገና የቤት ክራይም ደረሰ 350 ነው ምን ከፍልበት ምን ከፍላለን ምን ከፍላለው አሁን ሰዓት አንድ ብር የሚሰጥ ሰው የለም በቃ ችግር የለውም አልቀሰን ሁለታችንም ማለቀስልንና ቡና እናፈላለን ችግር የለውም ጾም መሻል ችግር የለውም ጾም ስለ ጾም ሸሱ ይቀበልሻል ችግር የለውም በቃ ቡና አፈልተን ምን ብለን በቃ በቡና ብቻ እናከብራለን ቄጠማ ብቻ እንትን ብለን ቡናችን እናፈላለን ቆሎ ገስተን በቃ ቆሎ ካለ የቆሎ መግዣ እንኳን ካለን ቆሎ ገስተን እናከብራለን ችግር የለውም የኔ ውድ ያልኩ ቅፍ አድርጌ ይዣት በቃ አጽናናኋት በጣም ስታለቅስ ነበር ትንሽ እንኳን 1 ኪሎ ስጋ እንኳን ገዝቼ የሆነ በድንች ወጥ ብሰራል ለኔ አታስቢ ያልኳት ለኔ ምንም አታስቢ ያልኳት ለልጇ ራስ ወተት አንድ ቀን ወተት ገዝተን ለታና ቅብለስ ከተወለደ ጀምሮ ወተት ጠጥቶ ያቅ አንድ ቀን ወተት ጠጥቶ ያቅ እሱ አንድ ቀን የወለደች እንኳን አትመስልም በፊት ብታያት በጣም ሰውነቷ የሚገርም ሰውነት ነበራት ወልዳ ግን እኔ ያደጋ ደረሰብኝ እሷ ግን እንደዚህ ሆነች ዲሲ ሜሪላንድ እና ቨርጂኒያ ከ20 አመታት በላይ ልምድ ያለው ገላ ሆምስ የቤት ፈላጎቶን አሁኑኑ ያሳኩ ይሎታል ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች ህንጻዎች የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል ገላ ሆምስ እንደና መጣሽ ኢማኖ ዴቪስ ሜካፕ ስቱዲዮ እኔ ልጅት ወንድሙ ባላለሁ አሁን ከኔ ጋር ደግሞ ትንሽ ቆይታ እናረጋለን DMS Real Estate በቦሌጎ ቸርች ፊት ለፊት ቢሮውን በመክፈት ቅናሽ አድርጎ የሸጠ መሆኑን ሰምተዋል። የአሉሚኒየም ፎርምወርክ ቴክኖሎጂን በመጠቀም በነፋሻ መውለቡ ምብራት ዘመናዊ የመኖሪያ መንደር በመገንባት ላይ ይገኛል። ከስቱዲዮ እስከ ባለ አራት መኝታ ቅድመ ክፍያ ከ280 ሺህ ብር ጀምሮ አሁን ይደውሉ። የምስራች ከግሎባል ቫይታሊቲ ክሊኒክ አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ህክምና ወይንም ቴሌሜዲሲን ኦንላይን ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርቡ ፋርማሲ ይውሰዱ። በተጨማሪም ኢሚግሬሽን ፊዚካል በመግብ በሽታን ማከብ ወይንም ፈንክሽናል ሜዲሲን ክብደት መቀነስ አይቪ ግሉኮስ እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ
የነስሩ ሙክታር ታሪክ እንግዲህ አሳዛኝ ነው። ያ ሁሉ ጊዜ ምንለው የሰው ልጅ በህይወት አጋጣሚ ብዙ ፈተናዎችን ያልፋል። የደስታ ጊዜም እንዳለ የሐዘን የመታመም የመዳን ብዙ ነገሮችን እናልፋለንና ሰው እንደመሆናችን ድምጻዊ ነስሩ ሙክታርም የገጠመው አንድ የህይወት ገጠመኝ ነው። በደረሰበት አደጋ ምክንያት ነው እንግዲህ የህይወቱ ምስቅልቅል ያለበት ደረጃ ላይ የደረሰው። ቢሆንም ግን አሁን ያለበት የጤና ሁኔታ ትልቅ መሻሻልን አሳይቷል። መጀመሪያ ላይ ከነበረበት ባለቤቱ ያገዘችው እንዲሁም ደግሞ ባድናቂዎቹ ድጋፍ እስካሁን ያለበት ደረጃ ድረስ መድረስ ይችላል ማለት ነው። እውነት ነው። መልካም ስራ በቀኑ መጨረሻ ብዙዎቻችንን ይከፍለናልና ምናልባት ነስሩ ካለፈበት ነገር ለዚህ ደረጃ ያደረሰው ብዬ ማስበው መልካምነቱ ይመስለኛል። በአንድም ይሁን በሌላ መንገድ መልካምነት በብዙ መንገድ ህይወታችን ላይ ጥሩ ነገሮችን ሲያመጣልን እናያለንና የሱም አንድ ማሳያ መሆን ይችላል ብዬ አስባለሁ። እሱ ብዙ በሚሮጥበት በሚለፋበት በተለይ ደግሞ የልጆች ኃላፊነት ይያለብሽ መኖር የምታስበው ቦታ ላይ ለመድረስ ትሮጥ እንደዚህ አይነት ነገር ሲያጋጥም በጣም ይፈትናል፣ ተስፋ ያስቆርጣል። ግን ጥንካሬም የመንፈስ ጥንካሬያቸውም የሱም የባለቤቱም በጣም ጥሩ ስለሆነና ለሱም ደግሞ ድጋፍ ስለሆነችው ዛሬ እንግዲህ ባለበት ሁኔታ ላይ ሆኖ ልናየው ይችላልና የወደፊት ተስፋው ደግሞ የተሻለ እንደሚሆንም ማየት የምንችልበት ሁኔታ ነው ያለው። ብዙ ጊዜ ምን ይባላል አተመመኝ ሳይሆን ማረይ ነው የሚባለውና በሰው ልጅዎት ውስጥ ብዙ ፈተናዎችና ብዙ እንደዘነት ደግሞ የህይወት ገጠመኞች ይከሰታሉና የከፋ ነገር ሳይደርስ ደግሞ በትንሹ የደረሱት ነገሮች ደርሰው በቁም እንደዚህ መሆን ደግሞ አንዳንዴ ፈጣሪንም ማመስገን ያስፈልጋል። ስለዚህ ነስሩ ላይ እንደዚህ አይነት ነገር ደርሷል። ግን ከኛ ጋር ተቀምጦ ደግሞ በአሁን ሰዓት ቢያንስ እንደዚህ የተያየን ማውራት መቻል ትልቅ ነገር ነው። አዎ እኔ ነስሩን በመንደነው ማስተዋውሰው የኮቪድ ወቅት ይመስለኛልና በጉራጊኛ ከኮቪድ እንከላከል ራሳችንን እጃችንን እንታጠብ ይያሉ ከሰሩት ድምጻያን መካከል አንዱ ነበር። እዛ ላይ የነበረው ጥንካሬ ኢነርጂ በኮቪድ ሰዓት ደግሞ ብዙ የተቸገሩ የተራቡ ሰዎችንም ይመግብ ነበር፣ በብዙ ነገር ያግዝ ይረዳይ ነበር ነውና አሁን ደግሞ ያ ነገር ተመልሶ የሱ ተራ ደግሞ ሲደርስ ብዙዎች እንደሚረዱትም ተስፋ እናደርጋለን። ወንያት በዛሬ ነስሩ ደግሞ እዚህ ስቱዲዮአችን አምሮበት መጥቷል። እንኳን ደህና መጣ ነስሩ። እንኳን ደህና ቆይ። እንዴነ ስለከበዛችሁም ሰግን ተሽሎ እንደዚህ ስላየነ እጅግ በጣም ደስ ብሎናል። ሰግን ሻምስ አሁን ምን ላይ ነው ያለው የጤና ሁኔታ? ይሄ ይዞኛል በቃ ሙሉ እንዳለ ይዞኛል። ህመም አለው በቃ በጣም ያመኛል። ይሄ እንዳለ ተይዟል በቃ እና ደሞ ሲሄድ ደሞ በትክክል መራመድ አልችልም። ወስቶ ይጥለኛል። አቅም የለም ጉልበትም የለም። አደጋው ይደረሰብህ በደረሰብህ ወቅት አደጋው ይደረሰብህ አካል ምንም አይነት ህክምና ሊያረግልህ ፈቃደኛል ነበር? አይደለም ነበር ዳህኖ ምንም ነገር የላችሁም። አላህን ነው ማየት ያለብን። ለምን እንዳዳነህ ራሱ ስለማናቆ ይሄ ልጅ ማስወጣት አለብን። ይቅርት በቃ ታርቀናል። አልጋ ላይ ቁጭ ብዬ ወደ ሥራ ገብቷል ብሎ ፍርድ ቤት አቃቢ ህግ ሄዶ ወንድሜ ፍርድ ጠበቃ ሁሉም ቦታ ፖሊስ ጣቢያ ሄዶ ፈርሞ ወንድሜ ተሽሎታል ወደ ሥራ ገብቷል ብሎ በ15 ቀን ከታሰረ በኋላ አስወጣው ወደ ሥራ ጀመረ። አሁን ሥራውን እየሰራ ነው ልጅ። ትገናኛላችሁ አሁን ረመዳን ከያዝን በኋላ ቴምር ምናምን ይዞ መጥቷል። ተጠየቀ አህመድ ተይበኝ ሚከለም ነው ለሱ ራሱ ያለ ቀናልም ወዳውን አፍያን ነው። አሁን አይምሮህ ላይ የሚሰማ ነገር አለ ጭንቅላቱ ውስጥ ያ ማስታወስ ችግር? አይዞህ ነስሩ እሺ። ነገ ደግሞ ህይወት ይቀጥላል። የተሻለ የጤና ደረጃ ላይ ደግሞ ነገ እንደምትገኝ አንጠራጠርም። እሺ ሁሉም ነገር ይስተካከላል። እኛም አለን ጓደኞችም ሌሎች የሞያ አጋሮችም እንዲሁም ደግሞ በቴሌቪዥን መስኮት የሚከታተሉ ሰዎች ደግሞ የተለየ ድጋፍ እንደሚያደርጉልህ ተስፋ እናደርጋለን። ስለዚህ አሁን ባለቤትን ወደዚህ እንጋብዛትና ከሷ ጋር ደግሞ ያለውን ሁኔታ እንነጋገር አይሻል? አዎ ከሷ ጋር እንትንሽ እንኳን በጣም ነው የምታስቀምጡ ነው ሰላምታችሁ ስብስብ ብሎ ነው ሰላም ያላት እንዴ አልሰማሽም እንዴ ሚስቴ ቆየቻት መጣ ብያ አው ዘሆነሽ በጣም ተጨንቆ ነበር እንኳን ደና መጣሽ በጣም አምሮባታል አ በጣም እንደዚህ ሆነሽ ስለአየንሽ በጣም ደስ ብሎናል አይሃት ባለቤት አንደኛው እና ዛሬ እንዴ
بايزي تجنين راسو بفيسبوك كدسيني متش دسي لجنا اه مرحبك كزان فيسبوك بالاولتانو اه بفيسبوك هاي هاي نبر منور زاري اندزي ستات من تسمى عندني زاري بفيسبوك ما تايوها تاغنيوات يا بفيتو اي بفيتو اسيلال متا انديت نبر يا راسنت غيزيش نا يسالفشو كزي قدام ميو 7 عامت لج سيت لج علچش በዛን ጊዜ ነስሩ የሚሰራ ነበር አንቺም ስትሰሪ ጥሩ ሁኔታ ላይ ነበርአችሁ ያኔ ታረስሽበት መንገድ አለ አሁን ደግሞ ትንሹ ልጅ ስትወልጂ ደግሞ እሱም ታሟል ጋ ላይ በሆነበትና ኢኮኖሚያችሁ ወደ ታች በወደቀበት ወቅት ነበርና ሁለቱን ያራስነት ጊዜሽን ስታነጻጽሪ እንዴት ነበር ያው ያሁኑ በጣም ከባድ ነበር ያው እሱ በአደጋው በደረሰበት ባራቱ አራተኛው ወር ላይ ያለ ነው የወለድኩት አዎ ይከብድ ነበር ሁሉ ነገር የባያኛው እና ሄኒኛው ስታነጻጽሪ እንትና አይደለም አንደኛ እሱ ራሱን ችሎ እንትና አይደለም እሱ ራሱን ችሎ እንደዚህ አይወጣም አይገባም ሰው ያስፈልገዋል ሰው ደግፎት ነው የሚወጣው የሚገባው ሽንት ቤት ራሱ መሄድ አይችልም ነበር በር ራሱ እንደዚህ ደረጃ መውረድ አይችልም በቃ እኔ ለወልድ ራሱ ጤና ጣቢያ ሲሄድ እሱን አስጠብቄ ነው ሄድኩት ጎረቤት ጠብቆልኝ ነው የሄድኩት ራሱ ካንቺ በላይ ለሱ ተጨነቀ ነበር ማስ በቃ ይበላ የኛም ተወለዳል ተወለደ በቃ ሲራሴ ምንም አያሳስበኝም ነበር እሱ ጉዳይ ነበር እኔ ትንሽ ከብዶኝ ነበር ወልደሽ ከመጣሽ በኋላስ እንዴት ነበር የታረሱ ጓደኞቹ እንደዚህ ባድናቂዎቹ ለዛ ነው እንትን ያለ ያሳለፍ ነው ምክንያቱም እኔ ምንም ስራ ፈተን ቁጭ ብለን ነው የነበረ ብቻ ነው ያው ሐሳብ የነበረው የሱ በተማት በስተንፋሽ እንኳን መኖር የሱ በጤና መኖሩ ነበርና የሚያሳስበኝ ያው ታለፈ ነገር አለፈ አይደል ዛሬ አዎ ሲያልፍ እንደዚህ ስታወሪው ቀላል ነው በሰዓቱ ደግሞ ጨለማ ነው ከባድ ነው የሚያልፍም አይመስልሽም የሚያልፍ ይመስላል ሁሉ ነገር ቤተሰቦችሽ አልነበሩም በወቅቱ እዚ ቤተሰቦች አሉ ያው በነሱ ምንትን ነው ከጎረቤትም ከሌላውም ሰውጭ በቤተሰብ ነው በቤተሰብ ገዛ ነው መጣው ነበር ቤተሰቦቻቸው ድረስ ነስሩ እንግዲህ ከዚህ ቀደም በደንብ ነው የምትተዋወቁ ጥሩ የትዳር ጊዜ ማሳልፋችሁ አልካደጋው በፊት ምን አይነት ባል ነበር ነስሩ ጥሩ ባል ነው ጥሩ አባት ነው ለቤቱ ማች ነው ትዳሩን ያከብራል ቤቱን ይወዳል ጥሩ ባል አንቺ ከዚህ ቀደም ስራ እየሰራሽ ተተጋገዙ ነበር ታግዥው ነበር በምን ምክንያት ነበር ስራ ያቆምሽው በቃ ያኔ እሱ አደጋው ሲደርስበት እኔም ከስራ ወጣሁ በቃ አመት ከሁለት ወራችን ማለት ነው ሁለታችንም ስራ ካቆምን ሁለታችንም ስራ ካቆምን ያቺ ቅጽበት በቃ ያቺ አደጋው ሲደርስ በቃ እሱም እኔም ዘጋንተናል ማለት ነው ላንቺ ግን በጣም ከባድ ፈተና ነበር ነፍሰ ጡር ነበርሽ በዛ ላይ ያኔ ስትሰማ ማስተማም ነበር ከባድ ነበር አሁን እንደ ቤተሰብ በጣም የተቸገራችሁት ነገር ይሄ ነገር በጣም ከብዶናል የምትሉት ምንድነው የቤት ክራይ ነው አሁን ትልቁ ከባዳችን የከበደን በቃ ምን ይበላልው ይያላስብ ምን ከፍላለው ያን ዶርስ ከፍለሽ 15 ቀን ሳይሆን ለሚቀጥለው ነው የምታስቢ እና ከባድ ነገር አሁን ባሁን ሰዓት ላይ የቤት ክራይ ነው አይዟችሁ እንግዲህ በርቱ ስለዚህ ዛሬ ለዚህ ቤተሰብ ይሆናቸዋል ያስፈልጋቸዋል ካሉበት ችግር ሊወጡበት ይችላሉ ብለን ያመንባቸውን ስጦታዎች ደግሞ እናበረክታለን ኢማን እንደተናገርሽው በጣም የተቸገራችሁበት ነገር የቤት ክራይ ነው ስለዚህ EBS ቴሌቪዥን የስድስት ወር የቤት ክራይ ከፍሎላችኋል ሌላው ደግሞ እንግዲህ ራሳችሁንም ገቢ እንድትፈጥሩና አሁን ካለባችሁ ችግር እንድትላቀቁ ስራ መስራት እንዳለባችሁ EBS ቴሌቪዥን በደንብ ያምናል ስለዚህም ባልሽን እንዲሁም ደግሞ በጣም ህፃን ልጅ አለሽ እሱን በቤት ውስጥ እየተንከባከብሽ ምን ልትሰራ ትችላለች ብለን ስናስብ የልብስ ማጠቢያ ማሽን ከነ ልብስ መተኮሻው ገዝተን ብንሰጣት በደጃቸው ላይ ለጥፈው በደንብ ከባሏ ጋር ተጋግዘው ሊሰሩ ይችላሉ ብለን ስላመንን ሁለቱንም በስጦታ መልክ EBS ቴሌቪዥን ያበረክትልሻል። እዛው ላይ ደግሞ ከልብስ ማሽኑና ከልብስ መተኮሻው በተጨማሪ ደግሞ ተጨማሪ ስራ እንዲሆንሽ የቺፕስ መጥበሻ ማሽን EBS ቴሌቪዥን ያበረክትልሻል። የቺፕስ መጥበሻ ማሽኑ ቺፕስ ብቻ አይደለም የሚጠብሰው ሳምቡሳ የተለያዩ ብስኩቶችንም እየጠበስሽ በር ላይ አድርገሽ ብትሰሪበት ገበያም ታገኛላችሁ በደንብ ትቋቋማላችሁ ብለን እናምናለን። እሺ ሰከን ነስሩ እንግዲህ ኢማንም አይዟችሁ ብዙ ነገር አልፋችሁ እዚህ ደረጃ ደርሳችኋልና ፈጣሪ ደግሞ ከዚህም በላይ መንገዱ በጣም ሰፊ ነው እጅግ በጣም ብዙ ነው በዛ ተስፋ በማድረግ እየተጽናናችሁ ወደፊቱን እያሰባችሁ
ተጋግዛችሁ አላህ ተጨምሮበት እንድትኖሩ ልባይ ምኞታችንን እንገልጻለን። እኔ ደሞ በጣም ማመሰግናችሁ በጣም ሞወዳችሁ ከራሴ በላይ ሞወዳችሁ ራሴስ ከመያዘረኝ ማለት ነው ሁላችሁም በጣም ሞወዳችሁ ማደንቃችሁ ለእናንተ ትልቅ ክብርና አድናቆት አለኝ ምን ጊዜ ማይደበዝ እና ለእናንተ በዚህ ቻለም ያለው ጥሩ ደግ ደግ ሁሉ መልካም መልካም ሁሉ ለእናንተ እየተመኘሁ የእናንተ ውድ አድናቂ ንስሩ ነበርኩኝ በጣም አመሰግናለሁ ቻው እንዲህ ድረስ ጠንክራችሁ እንግዲህ ዛሬ ላይ ደርሳችኋል ብዙ ፈተና አልፋችኋል ፈተና ለእናንተ ከዚህ በኋላ አዲስ ነገር አይደለም የሚሆነው ከዚህ በኋላ ማደግ ነው መስራት ነው ለልጆቻችሁ መበርታት ነው የሚያስፈልገውና ከእናንተ አልፋችሁ ደግሞ ለሌሎች ተርፋችሁ እንደምንገናኝ እናምናለን እናመሰግናለን ነስሩና ቤተሰቡ ሌሎችም ብዙ ነገሮች ያስፈልጓቸዋል ልታግዟቸው ልትረዷቸው የምትፈልጉ ሰዎች አድራሻቸውን ከስር እናስቀምጣለን የተለመደ በጎ ነገራችሁ እንድታደርጉላቸው እንጠይቃለን ያዲስ ምዕራፍ ፕሮግራማችን ይሄንን ይመስል ነበር ከቀሪው የሁድን በኢቢኤስ ፕሮግራም ጋር አብረን ነው